Willy Willy dance. Don't solve fraternity this. Willy Willy dance and revolution. ደላሎች ግን የምር መቼ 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 ማይማርላችሁ ጓደኛዬ እንዴት እንዳታለሏት ልንገራችሁ ምን አረገ አልቀረጽም ብላ በሶስት ራስ እስኪ ያሸፍላ ድረስ ምን አርጓት ነው ጤን ዱባይ ተሰርቻለሁ ሰርታው ነው 15000 ዶላር ከፍላ የሚባል ነገር አለ እውነት ነው 15000 አዎ ይድሮባል የሚያሰራልኝ አሁን ተላይተናል ለእና ይወስዱም ለላመልሹ ወይ ከተለያያችሁ ተካፈሉት ወይ ባቢ አረጀህብኝ አይስዌር ፈልጊው እኮ አይደለም ሽንኩርቱ ታ ማለት ፈጣሪ ከላይ ይሁን ካለ መቃ ማለት ይሄ ነገር ያጋጥማል እኔ በልጅነቴ ልጅነቴ ናፈቀኝ የሚለው ሙዚቃ ለምንድን ነው ሰው ጫወተው ላሉ ለካውን እየገባኝ ነው እኔ ራሴ ለዛም ነው ምክር ቢጤ ነገር ምናን ጠብ ያረኩ ያለው በቃ አብረን ነው ሽንኩርቱ ታ እጅ ለእጅ ተያይዘን ያረጀን ያለ ነው ሚስትና መርፊ በፍለጋ ይገኙም በስጦታ እንጂ ማን ነው የሚሰጠው ስጦታውን እሺ እኔን አገናኙኛ ሽንኩርቱታ ማለት ስጦ ፊዮናንሽ ምሰጠው እሷ ከሆነች ይቅርብኝ መልሳ እንዳትወስዳት ባቢሻ መቶ ሄ ገብተን ከዩቲዩብ ፕራይስ ኤንድ መግቢያን ማሳየት አለብን በርቺ ብሮሽ እንገባል ይቢሳይ ይመችሽ ወነተ 100000 እንገባለን ቢያስባሉ በዚህ ቻናልም ከዛ ዩቲዩብ ፕሌይ በተን እስከዛሬ ላለፉት 5 አመታት ያልተቀበሉን ምን ይቀበል ይመስኛል በመጨረሻ ሽንኩርቱታ ስለዚህ እስቲ ሁላችሁም ሰብስክራይብ ያላረጋችሁ ያረጋችሁ ላይኩም ይረዳል ሞር ኢንጌጅመንት እንዲኖረውና ላይክም ያረጋችሁ ሽንኩርቱታ በባለፈው ቪዲዮ እንግዲህ ፊዮና ጉዳይ በጣም አነጋጋሪ ነበር አሁን እንግዲህ ተረጋግቷል 9000 ብሩን መልሳ መቀበሏ ለሱም ይቅርታ ጠይቃ ነበር ሰላም የሀገሬ ልጅ ዛሬ መጣሁት ይቅርታ ለመጠየቅ ነው አንድ ጥፋት አጥፍቼ ያኛውን ጥፋት ለመሸፈን ሌላ ጥፋት አጥፍቻለሁ እና ሁላችሁ እኔም ትግራዊት ነኝ እናቱ ትግራዊት እናቱ ትግሬዎች እናቶቼ የሀገሬ ልጆችም እና ቤተሰቦቼም በጣም አዝነውብኛል አንደኛውን ስህተት ለመሸፈን ሌላ ስህተት ሰርቻለሁ ይቅርታ አድርጉልኝ ጥፋቷንም ላይ ይቅርታ አስቀጠይቀሽ ድረስ ከዚህ በላይ ልጅቷ ምንም ማድረግ አትችልም ከልብ ይቅርታ ጠይቃሽ ደግሞ 1000 ብርም ሰጥታለች እሱንም እንዳረሳ 1000 ብር ረድታለች አረዳዷ ስታይሉ የሆነ እንዲህ ነገር አለ አይደል ሆነ እንጂ ረድታለች እሱንም አንርሳ ቪዲዮንም ሰርቶ ኤክስፖዝ ያረጋት ልጅ ሰላም ወንድሞቼ እንዴት ናችሁ ሰላማችሁ ይብዛልኝ ሰሞኑን መነጋገሪያ የሆነ ቪዲዮ ቀርጬ ነበር እኔ ነኝ መጀመሪያ አካባቢ የለቀቅኩት ከፊዮን አቀጥሎ የቀረጽኩት እኔ ነኝ እውነት ለመናገር ትልቁ ጥፋት አጥፍቻለሁ ብዬ ማስበው ስም ተሳስቼ መጥራቴ ብቻ ነው ብዙዎቻችሁ ደግሞ የመቻችሁ ተረድታችሁኛል እሱን ምክንያቱም ቀድማችሁ የዛችኛው ቪዲዮ ስላያችሁ ሁላችሁ አብዛኞቹ ተረድታችሁታል ያላወቃችሁ ደግሞ አላችሁ በዚህ አጋጣሚ ጃንየን በጣም ይቅርታ ማለት ፈልጋለሁ በጣም በጣም እንጂ ሌላ የቀረጽኩበትን መንገድ ቅንጣት ታክል አልተጸጸትኩበት ቅንጣት ታክል ጋይሶች ማንኛችንም ይሄን ነገር ማበረታታት የለብንም እኔ ይሄን ነው ማለት ብዙዎቻችሁም ደግሞ ይሄን እንደምትደግፉ አውቃለሁ ግን ደግሞ ውስጥ ላይ ደስ የማይል ኮሜንት የምትሰጡ ሰዎች አላችሁ ምን አገባ አንተ ስትሰጠካት ነው አንተ ምን አድርገክላት ነው ምናምን የምትሉ ሰዎች እኔ እና እሷን የሚያገናኘን አላህ ነው ያገናኘን ድንገት አገኘዋት አውቃታለሁ በቅርበት ስለማውቃት ሴትዮዋን ያን ነገር ስትነግረኝ አደረኩት አውቃታለሁ ሴትዮዋን በጣም የምታሳዝን የሁለት ልጆች እናት ነች እና ማንንም ሰው ደግሞ በኔ ቦታ ላይ ቢሆን የሚያደርገው ነገር ቢኖር ይሄን ብቻ ነው ገን ምን ሰተካት ነው አንተ ስንት ብር ሰጣት ነው አይባልም አይባልም እ ስንት ሲሰጥ የማይቀረጽ ነፍ ሚሊየን የኢትዮጵያ ህዝብ አለ አይደል ደሞ ለመስጠት ጂን ዘርግተለት የኢትዮጵያ ህዝብ አይታማም ተቸግሮ ራሱ ይሰጣል ገን እንደዚህ አይባልም እሺ ወዳጆቼ ግደታ መቀረጽ ነበርብኝ እዚህ ጋር መረዳት ያለባችሁ ነገር ማለት ነው ለማስተማር የሚሰጡ ሰዎች አሉ ቪዲዮ ላይ እነሱን አይወክልም በጣም ምርጥ ምርጥ ሰዎች አሉ እነሱን አይወክልም እናንተም ታቃላችሁ ይሄንን ግን ይሄ ደግሞ ሰጥቶ የመንሳትን ደግሞ አንጀት የሚቆርጥንትን በተለይ የኔ ቪዲዮዎች ላይ የሚፈጠረው ነገር በጣም ብዙዎቻችሁ ተረድታችሁታል በጣም ብዙዎቻችሁ ተረድታችሁታል ይሄ ደግሞ በማንኛችንም ማይማሉት በጣም የሆነ ቀፋፊ የሆነ እንትን ነው ደስ አይልም ትንሽ ተሳስቻለሁ ብዬ ማስበው የጃንዬ ስም በመጥራቴ ነው በጣም ይቅርታ ማለት ፈልጋለሁ በእናንተ ስም ማለት ነው ብዙዎቻችሁ ደግሞ ተረድታችሁኛል አውቃለሁ ግን እንደዚህ አይነት ነገሮች እንዳይበራከቱ ማበረታታት የለብንም ምን አገባ ይባል ምን አገባን እንዳትሉ በፍጹም አትበሉ የምሬን ነው ለምን ነው ማያገባ ያች ሴትዮ ያንተ እናት ብትሆንስ ለምን የሰዎች እናት ያንተ እናት አይደለችም ለምን በፍጹም አይደረግም እሺ እና አስዋች ታት ነው ምናምን የምትሉ ሰዎች አላችሁ ደሞ እንደዚህ የሰራሻት ልጅ ደሞ ስም አልጠራም ደጋግሜ እነቱን ለምን አገር
ስተትሽን ለማስተካከል ብለሽ ሌላ ስተት ውስጥ እንዳትገቢ ሌላ ስተት ውስጥ አርፈሽ ተቀመጭ እሺ የሷ ደጋፊዎችን በዙሪያ ያላችሁ ሰዎች ማለት ነው አርፋችሁ ተቀመጡ እና እንደዚህ አይነት ነገሮችን ስናይ ወደኋላ ማለት የለብንም ምክንያቱም ከዚህ ልጅ በስተጀርባ እንደዚህ አይነት ነገሮችን የሚሰሩ ነፍ ሰዎች አሉ እንደዚህ አይነት ሰዎች ካላችሁ ማቆም አለባችሁ ድሆች ላይ የሚፈጠረውን ነገር እኛም ድሆች ነን እኔም ደሃ ነኝ ድሆች ላይ የሚፈጠረውን ነገር በደንብ አስቡበት እሺ ወዳጆች በጣም ብዙ የተረዳችሁ ይምርጥ ምርጥ ልጆች አላችሁ አብዛኞቻችሁ ተረርታችሁኛል አመሰግናለሁ እነት ለመናገር እንደዚህ አይነት ነገር ውስጥ ተሳትፈን እንደማላውቅ ታቆኛላችሁ ከዚህ በፊትም ትንሽ ነገሩንም ራሷ ላይ ያከበደችው ራሷ ነች ወዲያው ያን ጥፋቷን አይታ ከተረዳችሁ ወዲያው ይሄን ይቅርታ ቀደም ብላ በትልቁ ኖሮ ነገርየው እንደዚህም ብዙ አይባባስም ነበር ግን ያው ትምክህተኝነት ይመስልኛል አላ አይደለ ያላት ፎሎወርም ያው በዙሪያ ያሉ ሰዎችም የልብ ይሰጧታል ያቺ ምስጊንናት ማንንም ደጋፊ ላትም ብሎ ማሰብም ይሆናል ከዛም በኋላ ሄዶ ካሽም ያመልሳ መቀበሏን ካመነችም በኋላ እናትዮ ጋር መልሳ ሄዳ እናትዮ ለማስዋሸት መሞከር ያ ነው ጥፋቱ ጥፋት በጥፋት አይታረምምና ያን ጥፋት ወዲያው ይቅርታ መጠየቅ ነው እሱ ጋር ነው ትልቁ ችግሩ እንጂ ሃይጋስ እንዴት ናችሁ እንዴት ነሽ ደሞ ማለት ነው እኔንም ማመለከታኝ እሺ ግን ማቆም ፈልጋችሁ ነገሮች ነግራችኋለሁ እሺ መጀመሪያ ያና ማቃቸው ላይክ ሳውጭ ታ ፕሬስ ያረጋት ነገር ይወሰም መጀመር ከይስ መጀመሪያ ያና ማቅ እሺ ከጥቂት ማቃቸው ላይክ ሳውጭ ወንድም ሴትም ሊሆን ይችላል ማለት ነው ኤንጌጅ ሲያረጉ በተለይ በቃ ይሄ ቀለበት ሲያስር ምናምን ቻከስ በቃ ተደፍናለች ማለት እንዴት ለወቃት ሴቷን በቃ ወንድየውን ምናምን በኢሞጂ ምናምን ካቨር አርጉታ ለምን እንዴ ለምን እንዴት ነው ማናቀውኛ ለምን እንደሆነ ማይፈቀደልን ግን ሳሳው ይመለከተኝም ግን ማቆፈልጋሉ ሲቀጥል ደሞ እርጉስ ሲሆን ሴቶች ወጥሪ ዊ ወንድ ይታል ማን ነው ስለጋሹ obviously you can't tell ሆድሽ ጋር ወለታው ማማ ለሳተፈ ማወቅን ፈልጋለ ደሞ behind the scene በሆነ ፕሮሰሱ ስታል ማን ነው ማቆፈልጋሉ ግን አይመለከተና ስለከን ሲቀጥል ደሞ ላይክ ሳውዎቹ አንፎሎ ሲደራረጉ ዋው ለምን ምን ያጣላችሁ ምን ሆናችሁ ነው ይመለከተኛ አይመለከተኝም ማውግን ማቅፈልጋሉ በጣም ፍላቲቱ ሰላምፎሎ ይተደራረጉ አርቲስቶችንም እያየን ነበር በባለፈው ቪዲዮ ላይ ሌላ በጣም ያስቀይ ነገር ለኔ ለራሱና ራሴን ያርቲስቶቹ እኔ ምን አገባኝ ገባኝ ሰላም ተስፋዬ እንዴት እንደዋለች እኔ ምን አገባኝ ግን ማቅፈልጋሉ እንደዋለች ምን ሰራው አለች አንዳንዴ ባራሲን ሳስቁ ከሊያሾ ራሱ አይደለም ስቀጥል ደሞ ማለት ነው ዲግሪ ሲይዙ ሰዎች እና ላይክ ምርቃታችሁ ብቻ ነው ላይክ ፖስት ነገር የሚያረጉት ሜጀርሽ ምንድነው እንዴት እናውቃ ላይክ ኦ በዚህ ሜጀር ተመረቁ መርሃዋ ችግር እኮ የለውም በቃ ቁጭ እንላለን እና ያው ይላችሁ ነው መብራራት የማይችል የውስጥ ሀበሻ ውስጣችን ያለ የወሬ ጅብ ይባላል በቃ ቢያስገባ ወሬ ማይጠግበው ክፍላችን ዋይ ሞስ ኢትዮጵያ ማንስ ሄ ዳዳ ቂቤ ተለያየሽ ሲስተር እይ እንደዚህ ቀልድ እኮ ምንም አይጣፍጥም ምኑ What the? Baby. Stay. What? I got you back. Oh my god, so fun. Baby, I'm so fun. Bindi rakho sa kalli saafi te mer je wala hota. Nahi. Itni call bhi dame de. Payback. Yeah, let's go.
سمون አነጋጋሪ ነበርን እንዴት እንደምትሰሩት ላሳያችሁ ይደም ተውተው እንዲ ሙዳታ ያዘበር እንዲ በቀላሉ እንዴት እንደምትሰሩት በስሜታችን ባትጮ ታሪፍ ነው ስራት የሚያስፈልጋችሁን ሁሉ ማየት ባት ካፕሽ ላይ ማግኘት ትችላላችሁ እሺ ይሄ ለመስራት የምንጀምረው አስኳሉን በመለየት ነው ከዛ ስክሪን ላይ የምትመለከቱን ኢንግሪዲየንቶች በመጨመር በደም ዊስክ እናደርጋለን ከዛ ዊስክ እንደዚህ አይነት ኮንሲስተንሲ ሲመጣል አፍለተን ያበረነው ወተት ግማሹን ጨምራለን ከዛ መልሰን እንደምንሆነ እሱ ስከተን ሳፍ ላይ ጥዷለን ከዛ በኋላ ሶፍርልን ወይም ዲዛይን ኮንስቲንስ ይመጣልን ናውርዶና እናጠሏለን ከዛ በኋላ ኒ ይመሰሰላል ማከለ ፍይት እንዳይሰራ በፕላስቲክ ጣግልያ በቀስቀዣውአለ ክሬሙን እንዲወፍር በታንዱ ምክንያት በቀላሉ ካፕኬክ ውስጥ ፔኒትሬት አርጎ መግባት እንዲችል ነው ከዛ ወደ ካፕኬክ ውስጥ ነው ደግሞ የን ኢንግሪዲየንት ተጠቅማችሁን ካፕኬክ ትሰሩ 12 ፒስ ወጣላችኋል በደንብ ሞላ ሞላ አፈራጋችሁት እኔ ግን ትንሽ ጎደለ ስላልኩት ከዛ ትንሽ ተፈውኛል ከዛ ይሄን በግማሽ ከቀላቀለን በኋላ የሎሚ ጭማቂያችንን ጨምረን በደም ቀላቀለን ከዛ ምግብ ላይ ዘይት እንቀባለን ምግብያችን ላይ ያደረግን በ240 ዲግሪ ሴልሺየስ ከ20 እስከ 25 ደቂቃ አቆዩት ወይም ደግሞ እንደዚህ ጎልደን ከለር እስኪመጣ ድረስ አቆዩት ከዛ ከወጣልን በኋላ በስትሮ ወይም በእንደዚህ አይነት ዕቃ ካላችሁ እየበሳችሁ ለፊሊንግ ማስቀቢያ ቦታ ተፈጥሮላታላችሁ ከዛ በኋላ እንደዚህ ያደረግን እንከታለን በኋላ ላይ አቀዝቅዘና መገብ እንችላለን እንዲሁም ማንኛውም አይነት ጥያቄ ካላችሁ ኮሜንት ላይ ልጽፉልኝ ትችላላችሁ ተባረክ ይልጅ በቻልነው መጠን መጠበቅ አለብን በስማ በቃ ይላንድ ይፈልጉ ሚዛራሱ አጥተልኩ ሪድ አዳሚ በቃ ብሪን ጨረሰ ምትሉ ይሄ በቃ ቤት ውስጥ አው ደስቲ ዳንሰር ኪንግስ ዊሊ ዊሊ ዳንስ ዳንሰር ፍራተርኒቲ ዲስ ዊሊ ዊሊ ዳንሰር ሪቮሉሽን ሪስፔክት ዘ ሞስት ስታይል ፕላስ ዳንሰር ሚስትሪ ፖዚቲቭ ፓጌ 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 ሌላ ታሪክ ዊሊ ጋስ ለብቻ ይሻላል እንደዚህ አይነት ዊሊ ሲሻ ትልቅ ሰው ተሰብስበት ወርጋል ለብቻ ይሻ አፍተር ማ ረጋሽው ላስኪሽ ኮረመሙ ድረስ ሪ ደብራ አቺ አራት ላፊን ቱታን ያረኩት ማለት ታይ ቱታን ያረኩት እየተደብቀዋል ነው እየተደብቀዋል አረፍቺ አራሲቲ አራ እየተደማመጠ ቱታን ያረኩት እናም ችግራለሁ ምን ነው ሹም ስቂ እንጂ ፍጪ እንጂ አደሳችሁ ወይ ተረዳዳ እንደዚህማ ራስ ወዳዳም በጣም ይከብዳሉ ላብ ላብ ስኪል ደም ስኪል ድረስ እኮ በጣም እንደምጫናለቅ ማወቅ አለባችሁ ከባድ ዙር ይያላችሁ ምናምን ይሁን 12 ቁጥር ለሻጥ እስክናረጋ ድረስ እንደዚህ ደግሽ በቃ ይተግባባ አ ግራም ትጋባ ሴት እኮ አጠፋ ኮመንት ላይ ያስረዳሽ ክርስቶስ ወንድጂ እስኪ የቱቶ ቲሪ ኮመንት ላይ ያስረዳሽ ክርስቶስ 2 ሚሊዮን በጎች ቢኖሩ አምስቱን ለገበያ በታውላቸው ስንት በጎች ይቀርዋል ይገኝ አንድ ሺ 900 98 ሎጂካል ጥያቄ መለስኩ እሱ ሎጂካል በሆነ መንገድ መለስ 2 ሚሊዮን በጋልከው ከ2 ሺ በላይ በግ ከአንድ ቦታ ስለሚከብድ 19 ምናምን አለ ስለዚህ እዚህ ጋር ከውነት ማን ይሳሳተው ጥያቄው ወይስ ጀማሪ አጋች ይኸውላችሁ እየሰማችሁ ነው ልጃችሁን አግቻለሁ 1 ሚሊዮን ብር ይዛችሁ እንድትመጡ ሰውዬ 15 አመት ሙሉ እኮ ጨቀጨቀኝ የለኝም አልኩኮ ደንቆሮ ነው እንዴ ያማል ችግር አለበት እሺ ቢያንስ ወራይ ተቆራጥኩ እንኳን ላኩልኝ እንዴ 15 አመት ሙሉ ጀርባ ላይ ቸክሜ እህብ ያሳደኩኝ እንብየምትሉ ከሆነ ግን ፍርድ ቤት ነው መገትራችሁ ሄሎ
ና በቃ ስራ ጀምር እሺ ጀም ፍታኝ 15 አመት እሺ ዳይ ቻምፒዮን ማች ኑሮ ሲወደድ አጋሽ መስጠት እንደ አንድ ኦፕሽን አንድ አንድ ህጻናቶች ሄሎ አው አው ነኛ እኮ አው በቃ እንደሱ አርኩሽ አው ምን አፈት በቃ ተቆም ሃይ ፈላ ምንሮና ነው አላደረ ማለት አረ በስመ አብ አንዳንድ ህጻናትማ 9 ወር እዛ ውስጥ ምን አይነት ትሬኒንግ ወስዶ እንደሚወጡ አላውቅም። ይገላበጡ ታገለማመጥስ ቲክቶከር ሱቅ ጠብቅ ሲባል አንተም ያስ አለች ቶሎ አንተ አማልዲ ሳውጣው እኮ አሁን ለምተቀባ ማታንም ተቀባው ምን ችግር አለ? ይሄ ዘንበላት ከኔ ጋር ትደረቅ ምን በሽተኛ ነው እንዴ? በረኪና በረኪና ጣጣ ትባላለህ አንተ ጁስ ጠጣይልኛል ናገርላል ዘይት አወርክ አላወርክ እላ ቡና ተወዷል ቡና ነስ አምጣ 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 አፍላት ለኛለች እኮ እቺ በሽተኛ ነች ማታ ነው መጣባለሁ እኮ ጃር ላይ ነው ቁጭ አልኩት እላ አተ ጃር ላይ ነው ዱቄት ሱቆች ላይ ተሽጣል ነበር ቲክቶክ ከተጀመረ በኋላ የቲክቶክ አንዱ ገጸ በረከት በቃ ይሄ ዱቄት ሁሉ አየር ላይ ነው የሚሸጠው ሱቅ ዘይትና ዱቄት አይቆይም አንድ ቀን ባለ ሱቆች አሁን የሚቋጥሩት አሉ ቲክቶከር ሰፈራችን በገባል አንድ ሱቅ ያየው መሰለኝ ቲክቶከሮች በጣም ያሉበት ስፓት ነው ሙሉ ቃ ያዘው ዱቄትና ዘይት they don't look full to me አንዳቀት ምንድነው ይሉ ጋፉን አንተ ጉረሶ ነው እንግዲህ ለተፍ ያለች እኮ There you go. Here's a good shot. There you go. He's waiting. He's waiting. Oh, right here? Oh, is it eye? Yeah, yeah, he's waiting. Oh, the eye? Yeah, yeah, he's waiting. Oh, the eye? Jerry, you're looking. Good shot. Open your mouth. Eyes open. Wider. You're about to eat. Uchi Karachi. This is definitely so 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 አራሳዘኔ ቀቀ አረጀንደስ አዲረ ፎላደ ተጮት ተጮት ምንም አላረጉም ዲመንሽ ዳኞች ራሱ ደግሞ ምንም አላረጉም ነርቭ ሊቆሙ እንዳንተም ተጨምሩበታላችሁ እንደዛ ይኳሉ ጎል የሚሆኑ ጓዞች ናቸው ታ ነው ያነ ለምን ኳስ ላይ በእጅም እንደሚጮቱ አዳር ሰዎች አይገባዩ ለምን እኛ ቤት ብቻ ነው ግን ምን አሁን ነው ጀመረ። ወይ ምንድነው ጓደኛ ከትልቅ ሰው ጋር ፊልም ማየት ሲያምሩ ፈረንጅ ነገር ቆይ ሄድና እቺ ምን እናምናት ባልና ሚስት ናት ሁለቱ እነዚህ ጓደኛ ናቸው ሁለቱ አቀበሉ ባዘር በቃ ባል ፊልም ላይ ትልቅ ሰዎች ሁለቱም እንደ ህፃን በጣም ጥያቄ ያበዛሉ ፊልሙን እንደሊዛር ሻየሻቸው በደም አያቸው እቺስ ምን አቸው ነች እቺ ጓደኛ ሞቹ ወይ በስማ ወይ ጉድ ወድሻለሁ ወጣ ላይ ወጣማ ነው እየጨፈሩ ነው ወይኔ እያየሽው አይደለም አዘሩ አንቺ እንደ ቆንጆ ነሽ በስማ ምን አለ እሱ ንገሪኝ እስቲ ምን አለ አሁንም ወድሻለሁ እንደገና አላላ ይሄ ደግሞ ማን ነው ያክስቷልት
ምን ልበል ታዲያ? አጉኝ ያክስቷ ልጅ ይሄ እሱ ደግሞ ጥቁር ነው። እኛን ነው የሚመስለው፣ አፍሪካዊ ነው የሚመስለው። ውይ አይ በደም አንድ ናቸው። እሱማ የጋሼ ሙላቱ ልጅ አይመስልም? ቁጭ ነው ኮፒ ቤስት እ ካለ ቤት ውስጥ አፕ የሚያደርጉ ነገር ግን ዱፕሊኬት የተደረገ ነው ነው ካለ ቤት ውስጥ አፕ የሚያደርጉ ነገሮች በጣም ተመሳሳይ ናቸው አብዛኛው ነገሮች። እዚህ ታሽ ሰፈር እድር ቤት የሚመጣው ሰው ራሳቸው ምን አለች? አሁንም ወደሃለሁ እንደገና። አቤት እነሱ ደግሞ አይኩት ወዴት ነው ይዟት የሚሄደው? ደግሞ ጥላቸው ሄደች ዛሬ። ምን ነው ፊልሙ ቢቀር ፊልሙ ቢቀር ምንድን ነው ልጄ ደግሞ ለአንተ ፊልሙ ማየተታችሁ ያው የስለሽን ሮል ነው የምትጫወቱ። ትርጉም በስለሽ ተርጓሚ ትሆናላችሁ እናንተ። እነ ማዘር ኢንጆይ እያደረጉ እና ያው እነሱ ኢንጆይ እያደረጉ ያልገባቸው እየጠየቁ ነው ፈታ የሚል ትንሽ አክሽን ደግሞ ገባች ማለት ጦርነት። ምን አይነት ፊልም ነው? ጤን ዱባይ ተሰርቻለሁ። ምንድን ነው ፀጉር አርቲፊሻል ጨምርሽ? እንደ ደግሞ አንቺም እንደ ሌሎች ነው የራስሽ ነው። ተይ እንጂ ይሄማ የራስሽ ሊሆን አይችልም። ሳቢው እስኪ በደንብ የራስሽ ነው ያንቺ ነው በብርሽ የገዛሽው ስለሆነ በደንብ እንዴ ያመኛል። ሴት እኮ ነኝ። እንዴት በደንብ ያመኛል? አይመስለኝ። ይሄ የራስሽ ፀጉር አይመስለኝ። ተይ እንጂ አትሽባል። ምን ስንት ገዛሽው? የራሴ ነው መውጣ አቷሽ ለን ጓደኞቼ። ምን ያደርግልሻል? ባጭሯ ፀጉርሽ ብትወጪ አይሻልሽም? እና አሁን ደስ ይልሻል ይሄ ለአንቺ አርቲፊሻል ፀጉር የሚያደርግ አርቲፊሻል መቀመጫ የሚያደርግ አርቲፊሻል ፀጉር የሚያደርግ እኔ ደመኛዬ ነው። ኖርማል ነው ያንቺ መቀመጫ? የራስሽ ነው? ኦሪጂን ነው የሚባል ነገር አለ። አንዳንድ ጭምጭምታዎች የምንሰማው ተጠግኖ ነው የሚባል ነገር እውነት ነው ውሸት ነው? አሰርታው ነው 15,000 ዶላር ከፍላ የሚባል ነገር አለ እውነት ነው? 15,000? አዎ የድሮ ባሌ ነው ያሰራልኝ። አሁን ተለያይተናል። ለእና ይወስዱም ለምናምን መልሹ ወይ ከተለያያች ተካፈሉት ወይ መቀመጫሽን በስማ እንዴት አይነት ጉድ ነው እና አርቲፊሻል ነው ማለት እኮ ነው። እሱን ያሰራል ላክ ብትሰሪ ያምርብሻል አለ። ውስጡ አሰራል። የት ነው ያሰራል? ዱባይ ነው። ዱባይ ማይሰራ እንደ ዱባይ እኮ ይሰራል። መውጣ እንዲራ ነገሮች አሉ። ኦሪጂናሉን ሊሰራው ካልሆን የወሰደች መቀመጫ ሊያሰራ ወደ ዱባይ የወሰደች አይመስለኝ። ተይ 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 ተየን የመቤት ዶላር ጫማ ተጠረገበት። የጣሊያን ይደላል ቤንጃሚን ወይስ ባሉስኪ? ዋት ዋት ምቃር ያሆ በሉ እስኪ። ድምፃችሁ በጣም ስላልተሰማኝ ከሙሽሮቹ በስተቀር ሁላችንም ቁጭ እንላለን። የቆመ ምቀኛ ነው። ቁጭ ያሆ በሉ እስኪ። ያሆ በሉ ሀኒዬ ልቀቂው እስኪ፣ የትም አይሄድም። ያሆ ሙሽሪት ብቻዋን ነው። እስኪ ወዝወዝ መትልልን። ተጫዋች ነች ቁመተ ለግላጋ ስትጫወት መንፈስ ምታረካ እሷ ካለች በመካከላችን እጥፍ ድርብ ይሆናል ደስታችን። ቸብ ቸብ አርጎላት ይታይ እስክስተ አዋ መድረኩን ተውላት ቱረድረክ ሸጋዋ ያሆ ቁጭ በሉ እስኪ። ሳሚ ወደ እኔ ነጠጋ በል እስኪ። ያሆ በሉ እስኪ።
ጫማን እዚህ ላርግልኝ እስኪ ያሆ በሉ ያሆ በሉ ማንም እንዳይነሳ እምባበል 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 የጣሊያን ይደላል ቤንጃሚን ጫማን ይጣርጋ ቤንጃሚን ቢሆን አሪፍ ነው ግን ዋሽንግተን ደል ጆርጅ ዋሽንግተን እምባበል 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 ኤቭሪቲንግ ከፍበል እምባበል እያሃዝና ከብራለሁ እያሃዝና ከርበል የወንድሜ ጓደኛ ቤት ሲመጣ ወይ ይቅርታ ሰላም አለይኩም ሰው ጋር ነን ከተረበሽኳችሁ የሚጠጣው የሚበላ ነገር አትፈልጉ አትፈልጉ ማርካሽ ካልሰን አጥቤላለሁ አይተዋል አይተዋል አረ ላይ ስታፍ ያለች ነው ዞር ዳርሳል ሰገደ ጥሩ ነው እሺ በቃ አሽሩ ሄድ ለማለት ነው እሺ ራሚሬዝ የቡርቃ ጭብጦልኝ ኑሮ ተወዱብ አመት ባል ሲደርስ ምን አይነት ዘፈን ተዘፍናል የሚለው ነገር አብረን እንዘፍናል እስቲ የዞርን አውዳ አመት ጠላ ሲቆረስ አውዳ አመት ዳቦ ሲጠላ አመት በሬ ሲፈላ አመት ዶሮ ሲቆረስ አውዳ አመት ጠላ ሲጠላ አውዳ አመት ጠላ ሲታረድ አውዳ አመት በሬ ሲቆላ በሬውን ቀድተን ዳቦን አርደን ዶሮን ጥለን በቃ የበዓል ቀለጥ ቀጣይ ቀን ድግሞ ያለፈን ሽንኩርት ቅንጦስ ነው ዘይት በሽታ ነው ጨርሻለሁ የሰራተኛ ደሞዝ ልክ አቤት ጋሽ ያንቺን ደሞዝ በሚቀጥለው ወር ብሰጥሽስ በሚቀጥለው ወር ባደርገው ሳንቺ ላንቺም ቁጣባ ነው እሺ ይቀመጥልሻል ጋሽ እንደው የፀጉር ቅባት ለመግዛት ፈልጌ ነበር የኔ ባዝሊን አለ ተጠቀሚ የኔ ባዝሊን አለ እስኪ አይሻል እሺ እሺ መድኃኒዓለም እሺ ይበልሽ ያሁን ደሞስ ተሰረሰው እቁብ 300 ብር እቁቡ በስቷል ግን ቢሆንም ያው ለኔ ተቀማጭ ነው ይሁን ራይት እንቁላል አስፈልግ ቁርስ ፍርፍርም በላለን እሺ ሁሉ ጊዜ እኔ ሰለቻል እንጂ ሆነል እንዳይሰለች ማድረግ አንቺ ጥበብ መጠቀም አለብሽ ክሬቲቪቲ የሚባል ነገር እኮ አለ ይኸውልሽ በመጀመሪያው ቀን ፍርፍር በትሪ ከዛ ፍርፍር በሹካ ከዛ ፍርፍር በማንኪያ ፍርፍር በውሃ እንደጫጩት እንዴት እናደርግ ታዲያ ኑሮ ጫጩት ሲያደርገን እንዴት እናደርግ እንቁላል ተሰርዟል ሸሚዝ ፓንት ካልሲ ባለፈው ወርም እንዲጭንቅ ቀውሎን ነበር ካላላነቱን ለምጄዋለሁ በሚቀጥለው ወር ይሆናል ተሰርዟል እንደውም በሚቀጥለው አመት እንዶ በየወሩ ይሄ ይቀነስ ይሄ ይተላልፍ ትላለ እንጂ ነው ወጪው እንደሆነ ከመጨመር ወደ ኋላ አላለም ጋሽ ባለሱቁ ነገርሽ እንደ ያሁን ወርዱቤ አው ነግሮኛል ጋሽ ስንት አለ ይጋሽን እንዶ ተሸማቀኩኝ ነው ያውንስ አትሸማቀቂ ግሪክም አልተሸማቀቀችም ኑሮ አውስቆልቆሎባት አልተሸማቀቀችም የኛ ቤት ብቻ አይደለም ዛሬ አሜሪካንም ጃፓንም ጁፒተር ራሱ ብንሄድ ኑሮ ሄኔ አንገሽግሽዋቸዋል አው አትሸማቀቂ ነገርኝ እኔ ልሸማቀቅ እንጂ አንቺም ቦታሽ እናቴ 940 ብር ነው ያለኝ ሻይ በጨው እየጠጣው 940 ብር ወጣ ጋሽ እንደምቼ ነው የሚወርደው ይሄ ነገር ነው ምን አውቃለሁ የጋሽ በዛብ ደም ብዛት እንኳን ከፍ ዝቅላል ነው የኛ ቤት ከፍ ብቻ ወጣ ታዲያ በዚህ ሁኔታ እንዴት ከ20 አመት በኋላ ቤት ሰርቼ ትዳር ይዤ
መኪና ገዝቼ የሚለውን ህልሜን ማሳካው እንዴት ነው? ጋሽ ባለፈው እኮ ከአስር ዓመት በኋላ እኮ ነው ያሉኝ። አሻሻልኩት፣ በቀደም አሻሻልኩት፣ የዛሬ 20 ዓመት አጠረኩት። እንደውም ጨሻለሁ ሚስት ሳላገባ። የዚህ ጭታችን ባል በጣም በጣም ባለሙያ ነው። ባለፈው አይተን ነበረ እንጀራ ሲያሰፋ ምናምን አይደል? አሁን ደግሞ አዲስ ኢትዮጵያ ሁለት በጣም እንወዳቸው ምግቦችን ሚክስ አድርጎ አሁን ደግሞ በጣም አሪፍ የራሱን ማዕድ ፈጥሯል እያለችን ነው ሚስቱ። እስኪ For lunch today, I was in the mood for a dish my husband invented called shiro doro. Shiro doro ይባላል? At least I've never seen anyone create this dish before. Basically, you cut up chicken breast and dice it up into smaller pieces, and the spices you use are barbare, mitmita, and mitten, and you throw all of that into a pan with oil and cut up some onions and pepper and throw that all in there and add gebe, which is clarified Ethiopian butter. Then we heated up the pan we used to make injera the other day so we can warm up the injera that was sitting in the fridge. My husband was on the phone with my family in Ethiopia this whole time, then he handed me over the phone. I plated the food once it was done, and we prayed, and we gursha, fed each other, which again is a gesture of love, and it was good as always. ደሞ አሰራሩ በጣም ቀላል ነው። ሽሮ ጫው ውሃ አርጋ ነው የበጠበጠችው ጀመረ። ከዛ በኋላ በዶሮ ማንተክተክ ቀቀቀቀል ትኩሳን ቀቀል ያለ ትኩሳን ቀቀል ትኩሳን ቀቀል ቀቀል በቆሎ ቀቀል። እንደው አንተ ልጅ እንደው ምንድነው ጋሽ ጀመርክ? ደሞ ምን እዚህ ሰፈር እኮ ድንጋ ከማሞቅ እኮ እዚህ ስራ ልጀምር ብዬ በቆሎ ቀቀል ጀመርኩ። አረ እንደው አንተ ታስታውቅ ነበር ታዲያ? አዎ ስራ ላይ ያው ከሌሎቹ ልጆች አንተ ትሻል ነበር። አዎ ጋሽ ይዋ እንደው ስቲንካ ያምስት አበረታቱኛ ያምስት ኩባያ ይዟል ጋሽ ለምን ካሜራ ቆላ አርግለው እርኩስ ጠም ይል የልደታ ነው መሰለ የጠርኩ። እንዴ አንተ እርጉም ሮርዘይ በዚህ በኑሮ ውድነት እዚህ ጠም ስለም ደባ መስሮ ሮርዘይ ወረቋም ባምስ ወረ። እዚህ ጋር ደግሞ እንቁላል እንዲቀርቡላት ላሽ ምትሉሻለች። ይሄን መካሻ ይሄን ቢያቂ ቹኩሉታ መካሻ ይሄን ቢያቂ መካሻ ማይበለው ነገር ይለ አይደለም። እንዲህ ፊት ለፊቱ ቁጭ ብሎ የሆነ ጊዜ እንደውም ጠረጴዛ ላይ ነው ቁጭ ብሏል። ቀይጥ ምና በጣም ያቃጥላል። እና ያው በቴካዊ ቃና ስለሆነ በቃ በፌስታሏን ተቆጣጥሮ ቁጭ ብሏል። ፈቶት በልቶ አዋዜውን ላሳይድ ላይ ያደርገዋል። ጠቅሶ አጫውቶ ምናምን እንዲህ እያለ መጣ። ከውሻ ውሻ ራሱ ይለያያል በጣም ጉርሻ ነው ትበላ? ይመቻል መጉረስ አለባት። ኦኬ ወይ ቀብጠት እስቲ ታይላት እንደዚሁ አትበላ። ወፍ ተትስ ጎንበስ ማለት ትንሽ ብርሺ ካማሪል ሆስፒታል ከወጣ አንድ ቀን በኋላ ዶክተሮች ምን አሉክ? በቅርቡ ቀዶ ጥገና ካላደረኩኝ ትሞታለህ ተብያለሁ። ለምን አትታከምም ታዲያ? ለመታከሚያ ያስፈልጋል የተባልኩት ገንዘብ የለኝማ። አይ ይሄ መከረኛ የመታከሚያ ገንዘብ ስንት ተባልክ? 2 ሚሊዮን ብር። ብዙ ነው ብዙ ነው። አዎ ወንድሜ ያው ሞቴን እየተጠባበኩኝ ነው። ስትሞትማ ቆሚ አላይም አላይም። ችግር የለውም ቁጭ ብለህ ታየኛለህ። ማለቴ ገንዘብ አጥክ ስትሞት ማየት አልችልም ነው። ማየት ካይቀርም ታዲያ ምን ይደረጋል? ምን ማድረግ ይቻላል? መታከሚያ የሚሆነን ገንዘብ እኔ እሰጥሃለሁ። አይ ኤፍሬ ኬታ መጣለህ? መኪናዬንም ሽጬ ቢሆን አሳክማለሁ። እውነትህን ነው? ለኔ ብለክ መኪናክን ልሸጥ? አው እኔ እናንተ ቆማለት ወንድማማቾች ነን እኮ ጓደኛሞች ነን። እንዴት ነው በገንዘብ እጦት ስትሞት ማየው? እንካ መኪናዬን ሽጣው ሽጣው። ምንድነው ይሄ መኪናዬ? ናንተስ እኔ ጀታለኝ። ፈነዳ። ደላሎች ግን የምር መቼ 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 ማይማርላችሁ። ጓደኛዬ እንዴት እንዳታለሏት ልንገራችሁ። ምን አረጋ? አልቀረጽም ብላ በሶስት ራስ እስኪ ያሸፍናት ድረስ ምን አርጓት ነው? መጀመሪያ መከራየት የፈለገችው ኪችን ካቢኔት እና ቁም ሳጥን ያለበትን ቤት ነበር። ኦኬ። እና ደላላው ጋር ደግሞ የነበረው ቤት ኪችን ካቢኔት አለው ግን ቁም ሳጥን የለውም። ከዛ እንዴት አርጋ ኪችን ካቢኔቱን እንደ ቁም ሳጥን መጠቀም እንደምትችል እንዴት አርጎ ላሳምናት እንደሞከረ ላሳያችሁ። አትገለጭ ያሰማ አልቀረጽም ብላ ግን ላሳያችሁ ይሄ ነውና
ምትኖረው ብቻዋን ነበርና ምን ብሎ ቢያሳምናጥሩ ነው ቁም ሳጥን ምን ያርግልሻል ይሄንን ኪችን ከዚህ መልስ ግማሹ ማለት ነው ከዚህ መልስ እንደዚህ እንደ ቁም ሳጥን ተጠቀሚያለሽ ከዚህ መልስ ደግሞ ያለው እንደ ኪችን ተጠቀሚያለሽ ከፈለክሽ እዚህ ጋር እኔ መስተዋት አሰራልሻለሁ እዚህ ጋር ሆነሽ ልብስሽን መለከት ትችያለሽ ይሄንንም ከፈለክሽ ከዚህ መልስ መጋረድ ትችያለሽ እንደዚህ ይሰራልሽም ባለሙያ እኔ አመጣልሻለሁ ብሎ ነው ያሰማ እና የቦክቱ አምና ገብታ አሁን ግን ለኪችንም አልበቃት ከዛ ቁም ሳጥኑን ደሞ ያንተ ስራ ነው ወለተም ያሳምላል ያው ቃው መጥቶ ልብሱ መጥቶ አስገብታችሁ እስከታይስ ድረስ ሚበቃ ነው ይመስሉ ሽሮ ወጥ ወዳለው ሽሮ ወጥ ምስር ወጥ አንድ ምግብ አንድ ነው ቶታሊ ዲፍረንት ምስር ወጥ ሌላ ነው ሽሮ ወጥ ሌላ ነው እሺ ስለዚህ መስራት ምስር ሽሮ አንድ ላይ ምግብ አንተ በጣም ዲዚ ገብቷታል መንሱሪ ምን ሆነ ነው እንዴት ነው የማትረዳው ሽሮና ምስር አንድ ላይ በጣም ቢስት ኮምቦ አዎ አልወድም ምስር ወጥ አልወድም ነኝ ሽሮ ወጥ ወዳለው ዶሮ ወዳለው ገንፎ ታቀለሽ ገንፎ ገንፎ አልወድም መርቃስ ማንኪያ አው ማንኪያ አስር ማንኪያ የኔ ቁሽና አረ ማንኪያ አልኩሽ መርቃ አልኩሽ መርቃ አልገባኝ ምንድነው መርቃ መረ መረቅ አይደለም መርቃ ነው ያልኩሽ መርቃ መርዳት አይደለም perfume no perfume not perfume መርቃ ገንፎ ጠይቂ ኮሜንት ላይ what is the name ገንፎ ስንት ሰው ነው አንቺ ላይቭ ላይ ያለው porridge Yes, do you know porridge? Who let cheese sit this metal? Porridge, no. So, porridge, tag English, what is it? Porridge, fufu, alodem. Yes, fufu. Fufu in Kenya. Any alodem. Atojim? Alodem. Yeni chinkalati ferren, shikirta. ታዲያ ፈረንጅ ገንፎ ይወድም የሚል ያለሽ ማን ነው? አው ሊላ ምግብ እኔ አልወድም። ዶሮ ወጥ አልወድም። ፍርፍር አልወድም። ፈረንጅ መላስ በእውነት ምን ታርግ ዴዚ? ወይኔ ጭንቅላት ፈረስ ፈረንጅ አለች። አይ ምላሷ እኮ ስለማይችል ዶሮ ብትበላም ባንዴ የሚኮላተፈው ምላሷን ቀጥ ያደርግላል ነበረ። በርበሬው አልገባኝም ምትለውን አልገባኝም እንድትል አርጉ ነው። አሪፍ አርጉ የሚተኩሰው ሜላት ነብዩ እንግዲህ ከባሏ ጋር የተፋታለች የሚል ወሬ በጣም ሶሻል ሚዲያ ላይ የተናፈሰ ነበረ እና ብዙ ግር ያስባለ ወሬ ነበረ። እንዴት ወዲያው አግብታ እንዴት ፈታለች ወዲያው ተፋታ ነው ወይ ምናን የሚል ግን አሁን በቅርብ የራሷን ሽቶ በመትከፍትበት ቀን እንግዲህ ባሏ ማብራት ተገኝቶ ነበረ እና በጣም ደስ ይላል። የሜላት ሽቶ ፐርፊውም ኦፕኒንግ ላይ ነበረ ባሏ ያው እንደምታዩት ነው። ሲታን ጆሮ ይደፈን ማለት ይሄ ነው በቃ ያው ተደፍኖ አንድ ላይ ናቸውንም በጣም ብዙ ወሬ ሲናፈስ የነበሩ አንዳንድ ሰው ይወዳል መስል በቃ አንዲ ሰው ተዳሩ ሳይሰምርለት ፍቺ ምናምን ሲፈጠር እና ለሰው እንደዚህ መጥፎ ባናስብ አሪፍ ነው። ዞሮ ዞሮ እኛም ጋር የሚመጣው እሱ ነውና ውድ ቤተሰብ የዛሬው ቪዲዮአችን ይመስል ነበር። ሽኩርቱታ እስከዚህ ድረስ ቆይታችሁ ከሆነ ክበሩልኝ። ውድድ ነው ማረጋችሁ። በቀጣይ ቪዲዮ አገኛችኋለሁ። ይመቻችሁ።